ምግቡ ምኑ ምኑ ቦርጭዬ ስትመጣ እዚህ ቀሚስ ላይ ይታያል። ደግሞ ነጭ ጨርቅ ላይክ ነጣ ያሉ ከለሮች ትንሽ ጉልት ስለሚያደርጉ ማንደፈልጋቸው ፓርቶች የሆነ በጥንቃቄ ተዋናዮች ባለስልጣኖች ፕሬዝዳንቶች ሁሉም የራሳቸው ልብስ ሰፊ ያላቸው ያ ማለት ግዴታ በጣም የታወቀ ዲዛይነር ምናምን አይደለም እኔ ዲዛይነር አይደለችም ሰፊዬ ኖርማል ልብስ ሰፊ ናት ይሄ የሙሽራ ጨርቅ የዛሬ 5 አመት የዛሬ 6 አመት በጣም ፋሽን ነበር ትዝ ይላችሁ እንደሆነና በእንደዚህ አይነት ከለር በጣም ተቸግሬ ነበር ያገኘሁት ለኔ ስለይ ወገኖቼ እንዲከርማችሁልኛል ዛሬ ወደ ልብሳችን ከመግባታችን በፊት መጀመሪያ የማነበው በጣም ብዙ ሰው የሰጠውን አስተያየት ማናት ሴት ኢትዮጵያዊ ውብ ኢትዮጵያዊ ዩቲዩበር ብዬ በጠየኩት ጥያቄ መሰረት ብዙዎቻችሁ እውቅናን እየሰጣችሁ ነው ብዙዎቻችሁ ይወደዳችኋቸውን ያከበራችኋቸውን ለእናንተ በእውነት ኢትዮጵያነትን በእነሱ ውስጥ በከፊል አይቻለሁ ብላችሁ ያላችሁትን እዚህ ጋር ብዙ የተመረጡትን እጠቅሳለሁ ወንዶችን አልጠቅስም ምክንያቱም እውቅናን ንስጥ ያልኩት በዚህ አጋጣሚ ለሴቶች ነው እኔን አያካትትም ምክንያቱም እኔ ትላልትና የጀመርኩኝ ነኝ ከነበፊት የጀመሩ በጣም ብዙ ዋጋ የከፈሉ ጀግኖች እህቶቻችንን እውቅና እንድንሰጥ ፈልጋለሁ በእውነት በመጀመሪያ ደረጃ በጣም ብዙ ሰው የመረጣቸው እናታችን አዳኔ ኢትዮጵያን ፉድ በጣም ብዙ ሰው ምስጋናውን አክብሮቱን ፍቅሩን ገልጿል መስኪ የናይላ እናት በጣም ብዙ ሰው አክብሮቱን ፍቅሩን በጣም የተለያየ ደስ የሚል ነገር ተጽፎልሻል መስኪዬ ሰብለ በቀለ በጣም ብዙ ሰው አክብሮቱን ፍቅሩን እንዴት በእውነት በተለያየ ውጣ ወረድ ውስጥ በሰብለ እንደተገለገለ በጣም ብዙ ሰው አክብሮቱን ፍቅሩን ገልጿል እናት ኢትዮጵያዊ ፉድ ባለሙያ ጨዋ ጎበዝ ታታሪ ውይ በጣም ደስ የሚል ነገር ነው የተጻፈልሽ ሜሊ ስፓይስ ያገራችንን ፉድ ያገራችንን ምግብ በሚገርም አይነት መልኩ በሰለጠነ አይነት መልኩ ውብ አድርጋ መታቀርብ ባለሙያ ሴት ታታሪ ሴት ናት ደስ የሚል ነገር ተጽፎልሻል ዶክተር መሲ በጣም ብዙ ሰው እውቅናን ለምትሰጪው ምክር በጣም በእውነት ተገልግዬባታለሁ ብዙ ነገር በህይወቴ በሷ ተጠቅሜያለሁ ትልቅ እውቅናን ተሰጥቶሻል ራኬ ባለማየው በጣም ብዙ ሰው የምታቀርበው ነገር ማንነቷ ምክሯ ጨዋነቷ በጣም ብዙ ሰው ትልቅ አድንቆትንና ፍቅርን ጽፎልሻል ዘመናዊት በጣም ብዙ ሰው የምትሰራው ነገር በጣም የሚያስተምር ውብ ቆንጆ ጨዋ ታታሪ በጣም ጎበዝ ብዙ ደስ የሚል ነገር ጽፈውልሻል ባህሌቲው በጣም ብዙ ሰው መዓዛ ብዙ ነገር ተምሬባታለሁ ብዙ ነገር ጠቅማኛለች በጣም ብዙ ነገር ከሷ የተማርኩት ነገር አለ በሚል በጣም ደስ የሚል ነገር ነው የተጻፈላችሁ ውዶችዬ ከዚህ በኋላ 3 ቀን እጠብቃለሁ ከ3 ቀን በኋላ በጣም ብዙ የተመረጠውን እንወስድና ሚገርም ስጦታ ከምስጋና ጋር እናቀርብላችኋለን እንደዚህ በማድረግ በእውነት እንዴት እንደምንከባበር እንዴት እንደምንዋደድ እንዴት እንደምንደጋገፍ ትዝታ ጥለን እናልፋለን ዛሬ ዩቲዩብ አለ ነገ ሊኖር ላይኖር ፋሽን ሊያልፍበት ይችላል እንደ ሁሉ ነገር መልካም ነገርን መልካም ትዝታን ትተን እናልፍበታለን በእውነት ተባረኩልኝ በርቱልኝ ወገኖቼ የምትሰሩት ስራ ሰው ልብ ውስጥ ሰው አንጀት ውስጥ እንደዚህ ቅርቅር ብሎ እውቅና ለማግኘት መታደል ነው ስለዚህ በመጀመሪያ ደረጃ ከሁሉ ነገር እድለኞች ናችሁ ሰው ልብ ውስጥ ይሄንን ክብር ማግኘት መባረክ ነው ውዶችዬ ወደ ልብሶቻችን ብዙ ሳላስጠብቃችሁ በጣም ወዳቸውን ያሰፋቸውን ልብሶች የምጠቀማቸውን ለእናንተም ደግሞ አርአያ እንዲሆን ያስተምራል ብዬ ስለምገምት አቅርብ ያለው ተከታተሉ ዝነጣ በቴክኒክ ነው በቴክኒክ ጨርቁ እንዴት እንደሚመች እንዴት ቻይ እንደሆነ አጥቤው አስጥቼው መተኮስ እንኳን አይፈልግም አልስቼ ክትት ነው በቃ ቻይ የሆነ ጨርቅ የሚመች ቀሚስ ያው በልኬ በሳይዜ ስለተሰፋ ሰውነቴ ውስጥ ገብቶ ልክክ ነው ያለው በጣም ደስ የሚለኝ ይሄ ቀሚስ ዚፑ ከጀርባው ቢሆንም ግን በጣም ቆንጆ ኳሊቲ ዚፕ ስላስገባችለት እዚህ ጋር ቡፍ አይልም እንደዚህ ጉብጥ አይልም ልክክ ነው የሚለው ወገቤ ላይ እና በጣም ከሚመቸኝ ቁመቱን በጣም ከመወድለት ቀሚስ ኢትዮጵያ ሲሄድ ሻንጣዬ ውስጥ የማይቀር ቀሚስ ነው ትንሽ
እንግዲህ ዛ ሲሄድ ምግቡ ምኑ ምኑ ቦርጭዬ ስትመጣ እዚህ ቀሚስ ላይ ይታያል። ደግሞ ነጭ ጨርቅ ላይክ ነጣ ያሉ ከለሮች ትንሽ ጉልት ስለሚያደርጉ ማንፈልጋቸውን ፓርቶች የሆነ በጥንቃቄ ነው መልበስ ያለብኝ ይሄን ቀሚስ እና እንደ ጥቁር ቀሚስ ሽፍንፍና ያረግም ይሄኛው ትንሽ ጎላ የማረግ ነገር አለው። ቦርጭዬ ካረበሰች ግን እምጭርሽም ወዶ ቀሚስ ነው። ይሄንን ቀሚስ መቼም ብዙዎቻችሁ አይታችሁታል። ስፈልግ እንደዚህ በሰመር ጫማ በክፍት ጫማ አረጋዋለሁ፣ ስፈልግ ደግሞ ብርድ ሰዓት ከሆነ በቡትስ አረጋዋለሁ፣ በካፖርት በሻርፕ እና ቢጫነቱ የሆነ ፏ ነው የሚያረገው፣ የመጨረሻ ነው የሚያምረው። ይሄንን ጨርቅ እንዳጋጣሚ ሚላኖ ከጓደኛዬ ጋር ሄጄ ነው ያየሁት። በጣም ወድጄው 100% ሲልክ ነው። ከዛ ነው ገዝቼው እዚህ ሰፊ የሰራችልኝ እና በጣም በሚገርማቸው አይነት ሁኔታ ሁለቴ ነው የለካችኝ ይህንን ቀሚስ ለመስፋት። ኖርማሊ እሷ እኔን ሁለቴ ሶስቴ አራቴም የምትጠራኝ ጊዜ አለ። ይህን ቀሚስ ለመስፋት ግን ሁለቴ ነው የጠራችኝ። ሁለቴ የተለካ በቃ በሶስተኛው ሬዲ ነበረ። ልላችሁ የፈለግኩት ውዶችዬ፣ በእንደዚህ አይነት መልኩ ስንለብስ ጨርቅ እየገዛን ማቴሪያሉን እኛ እየገዛን ስንለብስ ወጪ በጣም ይቀንስልናል። አንደኛ ይህን ያዙልኝ። ሁለተኛ ነገር ደግሞ ለሰፊዎቻችን ስራ እንሰጣቸዋለን። በሲጨምር ደግሞ ሰፊዎቻችን ሞር እየሰሩ ሲመጡ ሞር ክሪኤቲቪቲ የፈጠራ ችሎታቸውን እየጨመሩ እያዳበሩ ስለሚሄዱ ፊኒሽንጉ የጠራ እየሆነ ይመጣል። ዲዛይኒንጉ ጎበዝ እየሆኑ ይመጣሉ። እናንተ ዲዛይን አድርጋችሁ የሰጣችኋቸውን እነሱ ደግሞ እንዲህ ቢሆን እኮ እንደዛ ቢሆን እኮ ይሄ ቢጨመርበት ያ ቢቀነስበት ብለው ሞዲፊኬት አድርገውት መጨረሻ ላይ ውጤቱ ያማረ የተዋበ ይሆናል። ስለዚህ ውዶች ሁል ጊዜ ከውጭ የመጣ ልብስ በተለይ በኢትዮጵያ ያላችሁ ከመጠቀም በእንደዚህ አይነት መልኩ አንደኛ ወጪ ይቀንስላችኋል፣ ሁለተኛ ጥራት አለው፣ ሶስተኛ የሀገራችንን ሰራተኞች ስራ እንሰጣቸዋለን፣ ኢኮኖሚያችንን ራሳችን በራሳችን እናንቀሳቀሳለን። ብልህነት ነው። በሰለጠኑት ሀገር ተዋናዮች፣ ባለስልጣኖች፣ ፕሬዚደንቶች ሁሉም የራሳቸው ልብስ ሰፊ አላቸው። ያ ማለት ግዴታ በጣም የታወቀ ዲዛይነር ምናምን አይደለም። እኔ ዲዛይነር አይደለችም ሰፊዬ፣ ኖርማል ልብስ ሰፊ ናት። ኖርማል በቤቷ የምትሰፋ ጎበዝ ልብስ ሰፊ። ለዛም ነው ትንሽ የምታስከፍለኝ። ግን ጥበቡ ግን ከማንም ዲዛይነር የበለጠ አላት። ሁላችንም በሰፈራችን ብንፈልግ በኢትዮጵያ እንዲህ አይነት ልብስ ሰፊዎች የተፈጥሮ ጥበብ ያላቸው የትምህርት ሳይሆን የተፈጥሮ ጥበብ ያላቸው ጎበዝ ጎበዝ ልብስ ሰፊዎች ፊኒሽንግ ላይ እንትን ላይ አሰፋፍ ላይ አቆራረጥ ላይ ምርጥ ምርጥ ሰፊዎች አሉን እና ስራ እንስጣቸው። የራሳችንን በራሳችን እንደጋገፍ ወገኖቼ። ይህን ላበረታታችሁ። ይህንን መረጃ ሰምታችኋል። የዛሬ 200 ዓመት ሀብታም ሀገሮች ድሃ ሀገሮችን 3 ጊዜ እጥፍ ነበር የሚበልጧቸው። ከዛ ቀኝ ግዛት ሲቆም ሁሉም ወደ ሀገራቸው ሲመለሱ በ1960 ሀብታም ሀገሮች ድሃ ሀገሮችን ሲነጻጸሩ 35 ጊዜ እጥፍ ነበር ሀብታቸው የጨመረው። ዛሬ ሀብታም ሀገሮች ከድሃ ሀገሮች ጋር ሲነጻጸሩ 80 ጊዜ እጥፍ ሀብታሞች ሆነዋል። ስለዚህ የእነሱ ሀብት እየጨመረ ይሄዳል፣ የእኛ ድህነት ከቀን ወደ ቀን እየባሰበት ይሄዳል። ወገን ብልሃት፣ ወገን የምታውቀውን ብልሃት ለወገንህ አስተምር። በብልሃት በጥበብ ብርም ሲመጣ በትክክል ማኔጅ ይደረጋል። ብልሃት ከሌለበት ብሩ ቢመጣ ምን ዋጋ አለው? ጭራሽ ይዞ ይጠፋል። ብልሃት ጥበብ፣ ጥበብ ለወገኖቻችን። ታዲያ ሀብታም ሀገር ማናት? በዓለም ላይ አንደኛ ሀብታም ሀገር ኮመንት ላይ ጻፉልን፣ እንማማርበታለን። ይህንን ያህል ካልኩኝ፣ ባለፈው በሰራሁት ቪዲዮ አንድ በጣም በእውነት ደስ የሚል ኮመንት አነበብኩኝ። ምንድን ነው የሚለው? የሀገራችን ምርት እኮ ሁል ጊዜ ከተወለድን ጀምሮ የሚሰሩት ስራ ሁል ጊዜ አንድ አይነት ነው። ሪፕቲቲቭ የሆነ ነገር ነው የሚሰሩት፣ አዲስ ነገር ይዘው አይቀርቡም ብላ ለጻፍከው ወንድሜ ወይም እህቴ ትክክል ነሽ፣ ይገባኛል። ያ ምንድን ነው? እነሱ የጀመሩትን እኛ አዲስ ፈጠራ ሳንጨምርበት ዝም ብለን በዛው እንቀር። ሌላው ብዙዎቻችሁ በጠየቃችሁኝ ይህንን ሮዝ ቀሚስ ወይን የት ነው የገዛሽው? ሲያምር ሊንኩን ላኪልኝ ምናምን ስትልኝ በእውነት ቆይ ቪዲዮ ሰራለሁ ብዬን እስካሁን ድረስ ያልመለስኩላችሁ፣ ይሄ ራሴ ዲዛይን አድርጌ የዛሬ 5 ዓመት የተሰራ ቀሚስ ነው። እንደዚህ ቱል
ጥቀረባር ጌላ ሳያችሁ ይሄ የሙሽራ ጨርቅ የዛሬ 5 አመት የዛሬ 6 አመት በጣም ፋሽን ነበር ተዚላችሁ እንደሆነና በእንደዚህ አይነት ከለር በጣም ተቸግሬ ነበር ያገኘሁት በዛ ሰዓት ያው ለሙሽራ ቀሚስ ስለሚጠቀሙት ወይ በነጭ ወይ በክሬም ከለር ነበር እናገኘው እንደዚህ በተለያየ ከለር አናገኘውምና ካገኘሁት በኋላ ግን 7 ሜትር ነው ያስፈልገው ይሄን ቀሚስ ለመስራት 3 ድርብርብ በፍቅር ላይ ፍቅር ነው የምንለው አይደል ይሄን ቀሚስ 3 ድርብርብ ነው ሁለቱ ውስጡ እንደዚህ አይነት በጣም የሚለሰልስ ስፍስፍ የሚል ገበር አለው እዚህ ጋርም እንደምታዩት ገበር አለው የመጨረሻው ፓርት ግን ያለ ገበር ጥቅጥቅ ተደርጎ ነው የተሰራው ዙሪያውን እና ላይክ ይታያል አይታይም አይነት ነገር ነው ወደ መጨረሻ ላይ እግር እና ጫማ ትንሽ ያሳያል ማለት ነውና በጣም ከመወደው በጣም ውጤቱን ሳይ ከተደሰትኩበት ቀሚሶች ውስጥ አንደኛው ይሄ ቀሚስ የመጨረሻ ድራማ የሚሰራ ቀሚስ ነው በቃ በጣም ከዛሬ ካሰፋዋቸው ልብሶች ሁሉ በቃ በጣም በፍቅር ሞልዶ ይሄኛው ነው በስተመጨረሻ ይሄን ሱሪ ታስታውሱታላችሁ ብዬ ገምታለሁ ይሄንን ጃኬት ታስታውሱታላችሁ ብዬ ገምታለሁ መትከታተሉኝ ውድ ወዳጆቼ ከኢትዮጵያ ከመጣሁኝ በኋላ ያሰፋሁት ኮትና ሱሪ ነው ከለሩን ጓደኛዬ ላይ አይቼው ኢትዮጵያ በጣም ወድጀው ውሰጂው ስትለኝ ኖ ቆይ እዛ ሄጄ ፈልጌ አሰፋዋለሁ ብዬ የድል ነገር ራሱ ነው ከለር ነው ያገኘሁት ራሱ ነው በሚገርም ውል ጨርቅ 100% ውል ነው በቃ ከለሩ ራሱ የፈለኩት ድምቅ ያለ የሚያምር ሴናፕ ከለር በአማርኛ ምን እንደሚባል አላውቅም ይሄ ከለር ቢጫ አይደለም ለየት ያለ ቢጫ ነው ሴናፕ ይሉታልና በጣም ወድጀው ነው ያሰፋሁት ለላችሁ የፈለኩት ምንድነው ብዙ ጊዜ አሁን እንደዚህ ኮትና ሱሪ 100% ውል ጨርቅ ልግዛ ብዬ ገበያ በወጣ ከ500 ዩሮ ምናምን በላይ ነው የሚጠይቁኝ እርግጠኛ ነኝ ለዛው ማርክ የሌለው ኖርማል ማለት ነው ጨርቁ ብቻ ኳሊቲ ስለሆነ እንደዚህ አርገን በመንገዛበት ጊዜ ብር ሴቭ እናረጋለን ሁለተኛ ነገር በላያችን ላይ ልክክ ብሎ ይሰፋል ሶስተኛ ነገር ደግሞ ባወጣ ነው ቁጥር ባመት ፋሽኑ ያልፈበትም ልዩ የሆነ ነገር ይሆናል ጃኬቱን ብፈልግ ከጂንስ ጋር አረጋዋለሁ ሱሪውን ብፈልግ ከሌላ ነገር ጋር ከላይ አደርጋዋለሁና በተለያየ አይነት መልኩ በቃ በሚመቸኝ አይነት መልኩ እገለገልበታለሁ ውዶችዬ ለወንድም ለሴትም ልብስ ማሰፋት ልዩ የሆነ ዝነጣ ነው የሚያዘነጣ ውዶችዬ በጣም ብዙዎቻችሁ መጋረጃሽ ብላችሁ ጥያቄ አቅርባችሁልኝ ነበር በእንደዚህ አይነት መልኩ እየቀረጽኩኝ ትንሽ የሚታይ ከሆነ ቀረብ አድርጌ ጨርቁንም ላሳያችሁ እንደዚህ አይነት እንደቀበጥ አይነት ነገር በራሱ ጨርቅ አሰርቼለት ራሴ ዲዛይን አድርጌው በእንደዚህ አይነት መልኩ ከለሩን መርጬ እንደዚህ እንደ ሌዘር የሚመስል አሁን እዚ ካሜራው ላይ ይታያል አይታየም አይ ዶንት ኖ ግን እንደ ሌዘር የሚመስል ጨርቅ ነው እዚ ተለክቶ በትእዛዝ አሰርቼው ነው ማለት ነው ምክንያቱም ገበያ ቦታ ሲሄድ ያየኋቸው ገበያ ላይ ያሉት በጣም ስታንዳርድ የሆኑና ምንም ብዙ የተለየ ውበት ያላቸው ሆነው ስላላገኘኋቸው እዚህ መተው ለክተው ከዛ የሚያስፈልገውን የጨርቅ ብዛት ነግረውኝ ከለሩን አስመረጠውኝ በእንደዚህ አይነት መልኩ በትእዛዝ ነው ያሰራሁት ገበያ አይደለም የገዛሁት ሊንኩን ታይልኝ ላላችሁኝ ካሰፋዋቸው ውስጥ በትእዛዝ ካሰራዋቸው ውስጥ ሌላው መጋረጃይ ነው ለማለት ነው ወገኖቼ እንግዲህ አደራ ምለው የናንተን ደሞ ማናት የሚገባት የሚለውን ያልጻፋችሁ የምትወዷትን በእውነት ኢትዮጵያዊነትን በሷ ውስጥ አይቻለሁ ብላችሁ የምትሉትን ኢትዮጵያዊ ሴት ዩቲዩበር ስሟን እንድትጽፉልን በትህትና እየጠየቅኩኝ ካሁን በኋላ 3 ቀን እጠብቃለሁ እንዳትረሱት ወገኖቼ ጻፉልን ያግዘናል የሚገባውን ሰው በሚገባው አይነት መልኩ እናመሰግናለን በዚህ አጋጣሚ ደግሞ ቻናሌን ሰብስክራይብ አላደረጋችሁ ሰብስክራይብ እንድታደርጉ በትህትና እያሳወስኩኝ ላይክ ያደረጋችሁ እንድታበረታቱኝ በትህትና እየጠየቅኩኝ በሚቀጥለው ኢትዮ ኤልሲ ላይፍስታይል ላይ ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ተባረኩልኝ ወገኖቼ